अगर थका चल እሳተ ጎሞራ ወረደ ጭስ አመድ አዋራ ሰማዩን ሸፈነው የቀን ጨለማ ሞት በእናት ቅድስት አገር በጀግናው ህዝብ ላይ የጠላት ግፍ ቀንበር ፋሺስት አስተጋባ ፋስት ሰነዘረ ባካፋ መዶሻ ህዝቡ ተወገረ የሰውቱን ቅላት ኳስ አባቶች ታረዱ እናቶች ታረዱ ቤት ንብረት ፈረሰ ከብቶቹ ተነዱ ዓለም መራቀቀ ውብ ለምለሙን መሬት ደም አጥለቀለቀው ቅጠሉ ረገፈ ደረቀ ቡቃያው ረሃብ እሳት ግለት አሽዋ አዋራ አፈር ቸነፈር ቸነፈር መታሰር መጉላላ ቅድስት ንጽህት አገር ንጽህት እናት ሽቱ ሰው የሬሳ ክምር አስክሬን ባስክሬን ጥምብ የሞት ቁሻሻ ጥምብ የሞት ጭቅቅት የጭካኔ አዝመራ የጦርነት ፍሬ ጥምብ የጠላት ሽታ ቅድስት ንጽህት አገር ጥቅም ጀግና ነው ኢትዮጵያ መሳ ካልደረሱበት ኦ ሰንደቅ ዓላማ ኦ አንተ ነጻነት አንተ መተባበ ኦ አንተ ሆይ እምነት በዚች መሬት አድጎ በዚች መሬት ሞቶ ግፍን ተቋቁሞ ጠላትን መክቶ ለዓላማው ለእምነቱ ራሱን ሰውቶ ሰው ያድጋል ሰው ትልቅ ሰው ይሆናል ታሪክ ጋልነሽ ዘመን ሲፈራረቅ ትውልድ ይለወጣል የመሬት ቅዱስ ነው የመሬት አድባር ነው ያባቶች ውቃቤ አላህን ያገባል ጅግናው ልጅ ለጠላት ፊቱን አይመልስም ሞት ይቀዘቅዛል ደም ሲረጋ አሶ ግን ምንድነው ይሁት ነጻነት ለቆመ ጉልበት ተጨርሶ ዘመን ያልፋል ዘመን ህሊና ይወሳል እምነት ሲያወላውል ኃላፊነት ከከባድ ያገር ንጹሃ መች ደፈርሳል ጠላት በወንዛችን እንዴት ይታጠባል ድል የድል ድል ድል ነው ተነሱ ዘምዘም እናንተ ተኛችሁ መች ሞታችሁና ይናገራል ቆሞ ስራችሁ ያውና ተነሱ ዘምዘም ይውት ልጆቻችሁ በሰማይ ሲበሩ ይውት የፈረሰው ተክቦ ተሰርቶ ይውት ውቀት በርቶ ይውት አገራችሁ የሻመት ጎዳና ይውት ሄዳ ዘጋ ይውት ብልጽግና ይውት አገራችሁ ኮኮብ ስታበራ የባህር አበባ የአፍሪቃ ላይ ጮራ ድርቅ ሉሉል ወርቅ አልማዝ እናት ሀገር ገነት እንግዲህ ምሽግ ነው ተራራው አገሬ ወዮ ጠላት ነገ ወዮ ጠላት ዛሬ የጅግናው ልጅ አጥንት የተከሰከሰው ምሽግ ነው ምሽግ ነው አጋሙ ተዋጋ ቁንጥሩ ጓጠጠ የተሰነሰነቀ መሬት ጠላት ዋጠ ዝናቡ ዘለመ የደሙ ጭቅቅት ጎርፍ አጠበው መጣ ሄደ ውሃ ይዞት ቡቃያው አሸተ ቦምብ የገነጠለው ዛፏ ኮተኮተ ፀሐይ በራ ወጣ አንድ አካል አንድ ህዝብ
ኦ ሰንደቅ ዓላማ ኦ ኃያል ነጻነት እንተም ጀግና ነው ኢትዮጵያ መስራ ካልደረሱበት ወራ አነሳ እንተም በለ ነው የጀግና ጀግና ካልደረሱበት የዋ ነው ሰላም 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 ሶ አገሬ ተራው ካለ ቀርነት ያው ታካሽና ከደረሱበት መጥያም